ዳኝ ይባላል። በግብርና ሚኒስቴር የስልጣናና የምክር አገልግሎት ዳይሬክተር ነኝ። እንግዲህ ዲጂታል ግሪን ቴክኖሎጂ ለአነስተኛ አርሶ አደር በጣም ይጠቅማል። የሚጠቅምበት ምክንያት የተሻሉ አሰራሮችን ወደ ሁሉም አርሶ አደር ለማድረስ በምስልና በድምጽ ቀርጾ ስራዎችን ከመጀመሪያው ጀምሮ እስከ መጨረሻው ድረስ በቪዲዮ በምስልና በድምጽ ቀርጾ ሌሎች አርሶ አደሮች እንዲያዩትና እንዲተገብሩት ለማድረግ በጣም ጠቃሚ የሆነ ቴክኖሎጂ ነው። ለዚህም በተወሰኑ ወረዳዎች ተሞክሮ ጥሩ ውጤት ስላስገኘ ወደፊት አሁን ባለን የግብርና ኤክስቴንሽን ሲስተም ውስጥ እንደ አንድ የመልእክት ማስተላለፊያ ዘዴ አድርገን ለመጠቀም እናስባለን። ማለት እንደምታውቁት በአሉን የልማት ሰራተኞች ሁሉንም አርሶ አደር መድረስ አንችልም። ሁሉንም አርሶ አደር መድረስ የምንችለው በልማት ቡድን ወይም ደግሞ በዚህ አንድ ለአምስት ይህንን የተሻለ አሰራር ወይም ደግሞ ይህንን ሙሉ ፓኬጅ በምስል በድምጽ ቀርጸን በዚህ በፒኮክ ካሜራ ራሱ አርሶ አደሩ እያሳየ ፋሲሊቴት እያደረገ የሱን የልማት ቡድን ውስጥ ያሉትን ከ20 እስከ 30 ያለው አርሶ አደሮችን ይዞ የሚወጣበትን አሰራር ለመከተል ያመቻል። ስለዚህ የልማት ሰራተኞችን የስራ ጫና ስለሚያቃልል ወደፊት በብዛት ልንጠቀምበት እናስባለን። እንግዲህ የዚህ የኦዶ ቪዥዋል በብዛት በመልእክት ማስተላለፊያ መጠቀም በአብዛኛው እስከዚህም ነበር። ምክንያቱም ትንሽ ቴክኖሎጂ በአርሶ አደር ኦፕሬት ለማድረግ ስለሚያስችል። ይሄ ግን ከሌሎቹ ለየት የሚለው ዲጂታል ቴክኖሎጂ ፓወር አይፈልግም። አንዴ ቻርጅ ተደርጎ ቪዲዮው ተቀርጾ እንትን ውስጥ ሎድ ከተደረገ በኋላ እያሳዩ ለማስተማር ስለሚረዳ ወደፊት የለማሰራተኛውን የስራ ጫናም ያቀላላል። በሞዴል ወይም ደግሞ በግንባር ቀደም አርሶ አደሮች ይህንን ለመጠቀም ስለሚያስችል ወደፊት በስፋት ልንሄድበት አስበናል። አሁን በፓይለት በተወሰኑ ወረዳዎች ሞክረናል። ጥሩ ውጤትም አግኝተንበታል። ወደፊት ለማስፋት አስበናል። የዛሬው ወርክሾፕም ይህንን እንግዲህ በፓይለት የሞከርነውን የነበረውን ደካማና ጠንካራ ጎን በገመገምገም ደካማውን በማሻሻል ጠንካራውን ደግሞ እንዲሰፋ በማድረግ ለማስፋፋት ነው የዛሬው ወርክሾፕ ዋናው ዓላማ።